ዲያብሎስ ነው። ብስጭትጭት ይበል እንጂ እኛም እንሰማለን። ሰባት ሁሉ ይስፋል። ጌታ ኢየሱስ ይመስገን። ሁላችሁም በክርስቶስ ኢየሱስ ሰላም ላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ ለዚህ የሚገባኝ ሰው አይደለሁም። እግዚአብሔር ግን ሰውን አይንቅም። አህያን ከተጠቀመ እኔ በሁለት እግር የቆምኩትን ሰው አይንቀኝም ብዬ አስባለሁ። እስኪ አመስግነን እንቀመጣለን። አንተ ተባረክ፣ የሰማይ አምላክ ጻድቅና ቅዱስ የዘላለም አባት አንተ ነህ። እኔ ደካማ ነኝ፣ ምንም መናገር አልችልም። ድዳ ነኝ፣ ደንቆሮ ነኝ። ኢየሱስ ይመስገን። በልባችሁ ጸልዩልኝ። እዛው እንደ ቆምን አንድ ቦታ ከእግዚአብሔር ቃል አነባለሁ። ዕብራውያን ምዕራፍ 11 እኔ ቅዱሳን በቆሙበት መሠዊያ ላይ
የእግዚአብሔር ሰዎች ብዙ መስዋዕት የከፈሉ ሰዎች ብዙ መከራ ያለፉ ሰዎች የቆሙበት መሰብያ ላይ የሚቆም ሰው አይደለም። እንግዲህ በልባችሁ ትጸልዩልኝ አላችሁ። 11 ከቁጥር 7 ኖህም ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዝህም ዓለምን ኮነነ። በእምነትም የሚገኘውን ጽድቅ ወራሽ ሆነ። ኢየሱስ ይመስገን። አረፍ እንላለን። ኢየሱስ ይመስገን። ኢየሱስ ይመስገን። እግዚአብሔር ስለ ጽድቅ አስተምሮናል። እንዴት ሆነን በእግዚአብሔር ቤት መኖር እንደሚገባን ተናግሮናል። ምን አይነት ሰዎችን እግዚአብሔር እንደሚፈልግ ነግሮናል። ለስጋ ሊከብደው ይችላል፣ መንፈስ ቅዱስ ግን ያስችለናል። ሃሌሉያ። እዚህ አሁን ባነበብነው መጽሐፍ ላይ ኖህም ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዝህም ዓለምን ኮነነ። በዝህም ዓለምን ኮነነ። እግዚአብሔር ለብዙ ዘመናት በልቤ ያኖረው መልእክት ነው። እንግዲህ አንዳንድ ቦታዎችም ተናግሬያለሁ ይህንን መልእክት። እግዚአብሔር ግን ይህንን ድምፅ እንደሰማው ይህንን መልእክት እንድናገር ወደ ልቤ አምጥቷልና በጻድቁ ጽድቅ እንዳንኮነን እንጠንቀቅ በሚል ርዕስ ነው የምናገረው። በጻድቅ ጽድቅ፣ በጻድቅ ሰው ጽድቅ እንዳንኮነን እንጠንቀቅ። መጽሐፍ ቅዱሳችን እንዳያችሁት በዝህም ዓለምን ኮነነ ይላል። ጻድቅ ነው እነርሱን ለማዳን እንጂ እነርሱን ለማጥፋት አይደለም ጽድቅን የተከተለው። በቅድስና የተመላለሰው በአንድ ቀን ስብከት 100 ዓመት የኖረው እነርሱን ለመኮነን እነርሱን ኃጢአተኛ ለማድረግ አይደለም፣ እነርሱን ለማዳን ነው። ሰዎች ግን ሊሰሙት አልቻሉም፣ ሊታዘዙ አልቻሉም። በዛ ጽድቅ ለምን አልሰማችሁም? ለምን አልታዘዛችሁም? በምል ኃጢአተኞች ሆኑ። ለራሱ ቅድስና ለራሱ ጽድቅ የኖረበት ኑሮ ሌላውን ኃጢአተኛ አደረገ። ሌላውን ኃጢአተኛ አደረገ። ሁለት ልጆች ነበሩ ገጠር እና አብረን ትምህርት ቤት እንማር ነበርና አንዱ ጭምተኛ፣ ብዙ መናገር መጫወት የማይፈልግ ነው፣ አንዱ ተጫዋች ነው። ሁለቱም ሰዎች ልጆች ትምህርት ቤት ይሄዳሉ። አንዱ ያው ጫወታ ስለማይፈልግ በጊዜ ተመልሶ ቶሎ ይመጣል። አንዱ ግን ጫወታ ስለምወድ ያረፍዳል፣ እዛው ይቆያል፣ አምሽቶ ይመጣል። ከዛ ቤተሰቦቹ ማታ ይደበድቡታል፣ ይገርፉታል። ያ ሰው ያ ልጅ ጧት ይወጣና ያኛውን አንተ እኮ ነው ያስገረፍከኝ ይለዋል። እኔን ያስገረፍከኝ እኔን ያስደበደብከኝ እኮ አንተ ነህ። ለምን አብረን አምሽተን ብንመጣ ኖሮ እኔ እኮ አልገረፍም ነበር። አንተ ቀደም ብለህ በመምጣቴ ነው እኔ ተገረፍኩት አለው። ዛሬም ሁላችንም እኩል አይነት አካሄድ ብንሄድ ሌላ አማራጭ ይፈለጋል። ግን የሚቀደሱ ሰዎች አሉ። ግን የሚጾሙ ሰዎች አሉ። ግን የሚጸልዩ ሰዎች አሉ። ግን የሚቃትቱ ሰዎች አሉ። እነርሱ ለኛ ሰበብ ናቸው። ሰበብ ናቸው ለኛ እነርሱ። አዳምና ሔዋን ሁለቱም ጥፋት ነው የሰሩት። አማራጭ ተፈለገ።
ክርስቶስ እንዲመጣ ሆነ አማራጭ ተፈለገ የነነዌ ሰዎች እንዳሉ ነው ኃጢያት ተሰሩት ሰው ተፈለገ ዮናስ እንዲሰብክላቸው እግዚአብሔር አስገደደ ለምን ጻድቅ የለምና በዛ ማህከል ሁሉም ኃጢያተኛ ነውና ሰው ተፈለገ ኃጢያተኞች በበዙበት ሁሉም ኃጢያተኛ ከሆነ እግዚአብሔር የሚያድንበት መንገድ ይፈልጋል ግን ሰው አንዱ ጻድቅ ሆኖ አንዱ ኃጢያተኛ ከሆነ ወዮለት ኢየሱስ ይርዳን በጻድቁ ጽድቅ እንዳን ይኮነን እንጠንቀቅ ጻድቅ ለራሱ ጻድቅ ይመስላችኋል ለራሱም ነው ልክ ነው ግን አንተ እንደምኛ ኃጢያተኛ ያያረገ የምጾም ሰው ለራሱ ይጾማል የማትጾመውን ሰው ኃጢያተኛ ያያደረገ የሚያገለግል ሰው ያገለግላል ማታገለግለውን ሰው ኃጢያተኛ ያያደረገ እንዴት ያለ ሰው ነው አጠገብ ይያለው እስኪ ፈትሽው እዩ እንዴት ያለ ሰው ነው እንዴት ያለ አገልጋይ ነው ዮሐንስ ወንጌል ላይ ምዕራፍ 12 ላይ የእግዚአብሔር ቃል እንዲህ ይላል ከቁጥር 1 ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቤታንያ መጣ በዚያም ራት አደረጉለት ማርታም ታገለግል ነበር አላዛር ግን ከርሱ ጋር ከተቀመጡት አንዱ ነበር አላዛር ግን ከተቀመጡት አንዱ ነበር ማርታ ግን ቆማ ታገለግል ነበር ማርታ ቆማ ባታገለግል ኖሮ አላዛርን ግን አይባልም አላዛር ግን አይባልም አላዛር ግን ከተቀመጡት አንዱ ነበር አይከሰስም ኃጢያተኛ አይባልም ነበር አላዛር ሰበቧ ማርታ ናት ሰበቧ ማርታ ናት ክብር ሁሉ ለኢየሱስ ይሁን አሜን ዘፍጥረት ምዕራፍ 4 ላይ ከቁጥር 4 እግዚአብሔርም ወደ አቤልና ከላይ ያለው እናንተ ታቁታላችሁ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ወደ ቃየንና ወደ መስዋዕቱ ግን አልተመለከተ ቃየንም እጅግ ተናደደ ፊቱም ጠቆረ እግዚአብሔር ቃየንን አለው ለምን ተናደደ ለምንስ ፊቱ ጠቆረ መልካም ብታደርግ ፊቱ የሚበራ አይደለምን መልካም ባታደርግ ግን ኃጢያት በደጅ ታደባለች ቃዷም ወደ አንተ ነው አንተ ግን በርሷ ላይ ነገስባል ቃየንም ወንድሙን አቤልና ወደ ቤዳ እንሂዳለው ንስያ መግባትን ረሳ እንጂ ሰውየው ነቅቷል የቱ ጋር እንደተበላሸበት ሰውየው ነቅቷል የነን መስዋዕት አማራጭ ቢያጣ ኢየሱስ ይቀበል ነበር እግዚአብሔር ይቀበል ነበር አማራጭ የተሻለ አቅርቤ የነን መስዋዕት ያበላሸው አንተ አይደልና መዳን ይላል ና መዳን ይት ለምን መስዋዕትን አበላሸው የነን መስዋዕት አማራጭ ቢያጣ ኖሮ እግዚአብሔር እግዚአብሔር አማራጭ ቢያጣ ኖሮ ይቀበል ነበር እንዳይቀበል ያረከው አንተ ነህ የነን መስዋዕት እንዳይቀበል ያረከው የተሻለ ከሰቡ አቅርበ መስዋዕትን ያበላሽው አንተ ነህና እኔ ናብዳን ይዳል በጻድቁ ጽድቅ እንዳንኮነን እንጠንቀቅ ክብር ሁሉ ለኢየሱስ ይሁን አሜን ሃሌሉያ ጌታ ኢየሱስ ይመስገን ሉቃስ ምዕራፍ 7 ላይ ከቁጥር 36 ኢየሱስ ይመስገን ገጠር የቆጮ ቡላ አለ ለዛ ብዙ ቅበ አይፈልግም ትንሽ ቅበ ከተጨመረለት ወዲያው ያብረቀርቃል ለምንድነው የራሱ ቅባት አለው ለእናንተ አሁን ብዙ ማብራሪያ መስጠት አያስፈልግም
ቅባቱ በውስጣችሁ አለ። ቅባቱ በውስጣችሁ ስላለ አግንታችሁኛል። አሁን የት ወዴት ይሄድኩ እንደሆነ አግንታችሁኛል አይደል? አግንታችሁኛል። ቅባቱ አለ። ዝም ግን አትበል፣ ዝም አትበል። የሚያገለግለው ለራሱ ነው አትበል። አንተን ምን ያረገ ለራሱ ትለዋለህ? አንተን ኃጢአተኛ ያረገ፣ አንተን በደለኛ ያረገ። ሚጾመውን ያየ ዝም አትበል። እዚህ ላይ ጾም አንተ አንተ መጾም አለብህ። አለያ ለአንተ ሰበብ ነው። ሉቃስ ምዕራፍ 36 ላይ ከፈረሳውያን አንዱ ከርሱ ጋር ይበላ ዘንድ ለመነው። በፈረሳዊው ቤት ገብቶ በማዕድ ተቀመጠ። እነሆ በዚች ከተማ ኃጢአተኛ የነበረች አንዲት ሴት በፈረሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባ እግሩን ታርስ ጀመረች። ወደ 44ኛ ቁጥር ልውረድ። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳ ለእግሬ አላቀረብህልኝ። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ ግን አልሳመኸኝም። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራስህን ዘይት አልቀባህም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት የሚሰራልህ ጥቂት ይወዳል። ክብር ሁሉ ለኢየሱስ። ስምዖን ቁጭ ብሎ እግሩን ጠቅልሎ ከኢየሱስ ክርስቶስ ያወራል። ሴትዮ ግን ሥራ ትሰራለች። ያቺ ኃጢአተኛ የተባለች ሴትዮ መጣ፣ እንባ ታፈሳለች፣ በእንባ እግሩን ታረሳለች፣ በጸጉሯ ታበሳለች፣ ሽቶ ትቀባለች፣ ታገለግላለች። ስምዖን ኢየሱስን ይታዝባል፣ ኢየሱስ ስምዖንን ይታዝባል። ስምዖን ኃጢአተኛ ናትና እንዴት አያውቃትም? ነቢይ እንኳ አይደለም ብሎ ይታዝባል። ኢየሱስ ምነዎችን ሴት እንኳን አይቶ አይንቀሳቀስም ብሎ ይታዝበዋል። ይታዝበዋል። እሷን አይቶ እንኳን አይንቀሳቀስም። የጠራው ሰው እግሩን አጥፎ ቁጭ ብሎ ወሬ ያወራል። እሷን አይቶ እንኳን አይነቃም፣ አይንቀሳቀስም ነበር። ምንም አላረክልኝ፣ እንኳን ሽቶ ዘይት አልቀባኝ። ኢየሱስ ይመስገን፣ ሃሌሉያ። ጉድ አረገችው። ስምዖንን በገዛ ቤቱ ኮነነችው። ኃጢአተኛ አረገችው፣ በደለኛ አረገችው። ጋብዞ ወደ ቤቱ አምጥቶ ጉድ ሆነ። ማገልገል ሲገባው ቁጭ ብሎ ወሬ ያወራል። ኢየሱስ ይርዳን፣ ኢየሱስ ይርዳን። ሃሌሉያ፣ ሃሌሉያ። የሎጥ ሚስትም እንደሱ ነው የሆነችው። የሎጥ ሚስትም እንደሱ ነው። 19 ላይ እናንተ ታነቡታላችሁ መጽሐፉ ከቁጥር 3 መላእክቶች ገቡ። ሎጥ ቅጣ ሲጠፈጥም ሴትዮ ቁጭ ብላ ታያለች፣ ቁጭ ብላ ታያለች። መጨረሻ ግን የጨው ሐውልት ሆነች። ሰበቧ ማን ነው? ባሏ ነው። ሰበቧ ባሏ ነው። እሱ ይሰራል፣ እሷ ቁጭ አለች። ዋጋሽን ታገኛለች ብሎ ትተው ሄዱ መልአኩ። መልአኮች ዋጋሽን ታገኛለች ብሏት ሄዱ። የጨው ሐውልት ሆነች። ኢየሱስ ይርዳን። አረ ኢየሱስ ይርዳን። ሃሌሉያ፣ ሃሌሉያ። እነዚህ ሁለት መክሊትና አምስት መክሊት የተቀበሉ አንድ መክሊት የተቀበሉ ሶስቱ ሰዎች ሁለቱ ሰዎች አትርፈው ከትርፍ ጋር አቀረቡ። 25 ማቴዎስ 14 ላይ ያኛው ግን የጌታን ገንዘብ ቀበረ ቀበረ። ሶስቱም ቢቀብሩ ኖሮ አማራጭ ይፈልጋል፣ መላ ይፈልጋል። ሁለቱ መክሊቱን ነገዱና ሰበብ ሆኑበት ለሰውየው ለሰውየው ሰበብ ሆኑበት። ሰውየው ተጠየቀ። ጨለማ ወረደ፣ ጨለማ ወረደ። አገልግል፣ አገልግል፣ በእግዚአብሔር ቤት ሩጥ፣
የምሮት ኦንብያዬ ዝም ብለ ቁጭ ብለ አቲ ላንተ ሰበብ ነው በእግዚአብሔር ቤት ሩት በእግዚአብሔር ቤት አገልግል የምሰራውን ይያዬ ዝም አትበል ላንተ አይደለም እየሰራ የባስ አንተን አጥያተኛ ያደረገን ላንተ አይደለም እየሰራ ያንዳንዱ እንደሰራው መጠን ይከፍል ዘንድ ዋጋዬ ተነጋር አለ ሱዋጋውን ይቀበላል ግን ያንተን ሩጫ ያቃጥላል በሱ ሰበብ ያንተ ሩጫ አይጠፋል ያቃጥለዋል ጨረሻ ይበላሻል አይታይ ዝም አትበል እንሩጥ አብረን እናገልግል አብረን ሃሌሉያ ሃሌሉያ በሉት እስኪ ኢየሱስን ሃሌሉያ እናገልግል ኢየሱስ ይመስገን ጌታ ኢየሱስ ይመስገን ባነጋገራችን ምን ቀደስ ሉቃስ ምዕራፍ 12 ማለት ይቅርታ ማቴዎስ ላይ እንደ ቦታ የእግዚአብሔርን ቃል እና ያለን ኢየሱስ የተመሰገነ ይሁን ኢየሱስ ይመስገን ተባረክ ይቅርታ ኢዮብ ላይ አረባዋለሁ ኢዮብ 34 12 ላይ ኢዮብ 32 34 12 ላይ ቀደም ኢየሱስ አረባዋለሁ እንግዲህ ባነጋገራችን እንቀደስ 34 ከቁጥር 12 ላይ እግዚአብሔር ቃል እንዲህ ይላል ኢየሱስ ይመስገን በእውነት እግዚአብሔር ክፉ አይሰራም ሁሉንም የሚችል አምላክ ፍርድን ጠማማ አያደርግም አለ ኢዮብ በእውነት እግዚአብሔር ክፉ አይሰራም ሁሉን የሚችል አምላክ ፍርድን ጠማማ አያደርግም ኢዮብ 42 ላይ ኢዮብ ከቁጥር 7 ላይ እንዲህ ይላል እግዚአብሔርን ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ከመናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገር ስለእኔ አልተናገራችሁምና አላች ኢዮብ ሁሉን የሚችል አምላክ በእውነት እግዚአብሔር ክፉ አይሰራም ሁሉን የሚችል አምላክ ፍርድን ጠማማ አያደርግም እግዚአብሔር ምን አለ እንደ ባሪያዬ እንደ ኢዮብ ቅኑን ነገር አልተናገራችሁም ንግግራችሁ እየተበላሸ ነው ኢዮብ ቅን ነው አለው እግዚአብሔር ኢየሱስ ይመስገን ጌታ ኢየሱስ ይመስገን ስለዚህ በእግዚአብሔር ቤት ስንኖር ምን እየሰራን ነው ሌላው ምን እየሰራ ነው እኔ ምን እየሰራው ነው ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5 ላይ የእግዚአብሔር ቃል ስናገር በሃይማኖት ብትኖሩ ራሳችሁን መርምሩ የመረመራችሁ ኑሩ እኔ የት ነኝ ያለሁት ሌላው የት ነው ያለው እያላችሁ ኑሩ በእግዚአብሔር ቤት ንግግራችሁ ያማረ ይሁን ጥሩ ንግግር የምናገር ሰው አለና ለእግዚአብሔር ቅን ንግግር የምናገር ሰው አለና ለእግዚአብሔር አንተ ጠማማ ስትናገር እግዚአብሔር ደግሞ ቅን የምናገር ሰው አለው በዛ ሰበብ ትቆነናለህ በዛ ሰበብ ኃጢያተኛ ትሆናለህ እግዚአብሔር ይርዳን እግዚአብሔር ይርዳን አመስግኑት ኢየሱስን ሃሌሉያ ምስጋናም ራሱ ያስጠይቃል ሉቃስ ላይ ምዕራፍ 17 ከቁጥር 11 ላይ
አስር ላምጻሞች ነበሩ። አስሩም ወደ ኢየሱስ ቀረቡና አስሩንም ኢየሱስ ፈወሳቸው። ሄዱ። ዘጠኙ በዛው ቀሩ። አንዱ ምስጋና ይዞ ተመለሰ መፈወሱን ባየ ጊዜ። ምን አለው እግዚአብሔር? ዘጠኙስ ወዴት አሉ አላቸው። አሎ ያኛው የተመለሰውን ሰው ዘጠኙስ ወዴት አሉ? ያ አንዱ ባይመለስ ኖሮ ዘጠኙ አይጠየቁም ነበር። ዘጠኙን ጥያቄ ውስጥ የከተተው ማን ነው? አመስጋኙ በምስጋና የተመለሰ ሰው ያስጠይቃል ምስጋና። እግዚአብሔር ያደረገልህን ነገር አመስግን። እግዚአብሔር የሰራልህን ነገር አመስግን። እግዚአብሔር ላደረገልህ ነገር አመስግን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። አምልኮ ራሱ ያስጠይቃል። መዝሙሩ ያስጠይቃል። መዝሙሩ ያስጠይቃል። ሁለተኛ ሳሙኤል 6:20 ላይ ለምልኮል ሰበብ የሆነው ዳዊት ነው። ዳዊት ዘለለ፣ አመሰገነ፣ አከበረ። ምልኮል ቁጭ ብላ ሳቀች። እንደውም ምን ይሆንክ ነው አንተ ንጉስ አይደለህም እንዴ? እንደምን አመንተ ትሆናለህ? ምን መሆን ነው አለችው። ዳዊት ግን እዚህ ደረጃ ላደረሰኝ፣ ከበግ ጥበቃ ላወጣኝ፣ አንቺን ከንጉስ ቤት ለእኔ ትዳር አድርጎ ለሰጠኝ አምላክ አሁን ከሆንኩት በላይ እሆናለሁ አለ። ዘለለ ጨርቁን እስኪጥል ድረስ። ምልኳል በዛ ሰበብ ልጅ ሳትወልድ ሞተች። ናምስቲን ቆሞ እስኪ ቆመን እግዚአብሔርን እናምልኮ። ማምለክ አለብን። እንቆማለን እንቆማለን። እግዚአብሔርን እናመልካለን እናመልካለን። እግዚአብሔርን ሃሌሉያ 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 ሃሌሉያ። በጻድቁ ጽድቅ እንዳትኮነን ተጠንቀቅ። አጠገብህ ያለውን በጻድቁ ጽድቅ እንዳትኮነን ተጠንቀቅ በሉልኝ። ተጠንቀቅ። አጠገባችሁ ያለውን በጻድቁ ጽድቅ እንዳትኮነን በጻድቁ ጽድቅ እንዳትኮነን። አገልግል፣ ዘምር፣ አገልግል፣ አመስግን። ሃሌሉያ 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 ሃሌሉያ። እናመልካለን እናመልካለን እናመልካለን። እንዘምራለን። ጌታ ኢየሱስ ይመስገን። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ሰው ይጸልዩልናል።
Ikabrilatim, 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 ikabrilatim,
ሊከብርበት በደለቴ ሊከብርበት የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ ከንበር ተሰበረ በጌታ ቅባት ፍቅር አስገድዶ ወደኔ አምጥቶት ሰንሰለት ወደቀ ከስራት መታኝ ያለፈው ሁሉ እንዳያስብብኝ የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ ሊከብርበት በሕይወቴ ሊከብርበት ሊከብርበት በነፍሴ ላይ ሊከብርበት ሊከብርበት በኑሮዬ ሊከብርበት ሊከብርበት በእኔነቴ ሊከብርበት የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ የምስጋና ሰው አደረገኝ የልምጣ ሰው አደረገኝ የዝማሬ ሰው አደረገኝ ¡Gracias!
Hallelujah, hallelujah, hallelujah. Hallelujah. Miskana elta kibir utase. Nante letalla gudu. Yesus yibar. Yesus yibar kibir.